የኢየሱስ ክርስቶስ መምጣት የሚሆነው የሚሆነው የኛም መነጠቅ የሚሆነው ከአመፅ ልጅ ከጥፋት ልጅ ከአመፅ ሰውና ከክህደቱ መምጣት በኋላ ነው አብረነን ቅልብጭ ያለች መጽሐፍ ቅዱሳዊ እውነት ናት በደንብ አንብቧት ለብዙ ዘመን እኛ ከሄድን በኋላ ይመጣል በምድር ላይ ያሉትን ሁሉ መከራቸውን ያሳያቸዋል ታላቁ የመከራ ዘመን አደለ ተብሎ ያለ እንደዚህ አይነት መጽሐፍ ቅዱስ ግን እንደዚህ አይልም መጽሐፍ የሚያሳየን እንዲህ አይደለም የሚቀጥሉት ሳምንቶች ውስጥ የቱ ጋ ቸርች ትነጠቃለች የቱጋ የሚለውን ነገር በሚመጡት ሳምንታቶች ውስጥ አሳያለሁ አሁን ግን ስለዚህ ስለ ጥፋት ልጅና ስለ አመፅ ሰው እንድንመለከት እፈልጋለሁ ይሄ የአመፅ ሰው የጥፋት ልጅ የተባለው ራሱን እግዚአብሔር ነኝ ብሎ ከአምልኮም አምልኮ ለመቀበል በመቅደስ ላይ አዋጅ አስነግዶ የሚገባው አመጣጡ ምን አይነት እንደሆነ ደግሞ መጽሐፍ ቅዱስ ሲናገር የሚመጣበት አመጣጥ ወደ ቁጥር 9ጠና 10 ላይ ስትሄዱ ይድኑ ዘንድ አደለም የሚለው የእውነትን ፍቅር ምን ስላላሉ ስላልተቀበሉና ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክቶች በሀሰተኞች ድንቆችም በአመፅም መታለል ሁሉ እንደ ሰይጣን አሰራር ይሄ ሰው ሲመጣ ተራ ሆኖ አይደለም የሚመጣው ይሄ ሰው ማለት ነው በጣም ሁለ ገብ የሆነ ቨርሰታይል የሚባል ሁለ ገብ የሆነ ፐርሰናሊቲ ይዞ የሚመጣው በሚመጣበት ጊዜ ይላል በሚመጣበት ጊዜ የእውነትን ትምህርት ሊቀበሉ ለመዳን እውነትን ለመቀበል እንቢ ለሚሉት ሰዎች ሁሉ ይድኑ ዘንድ የእውነትን ፍቅር ላልተቀበሉት አደለም የሚለው ላልተቀበሉት ይድኑ ዘንድ የእውነትን ፍቅር ምን አላሉት ላልተቀበሉ ስለዚህ የተቀበሉ ነፃ ናቸው ሄሎ አጠገባችሁ ስት አለው ብላችሁ አታስቡ ንገሮት አትስትም ሲመጣ በሉት የአመፅ ሰው ሲመጣ መጽሐፍ ቅዱስ የሚለው የሚያስታቸው እነማንን ነው የሚያስታቸው የእውነትን ፍቅር ለመዳን ምን ላላሉ ያልተቀበሉ ቦርናጌን ያደረጉ ሰዎችን ማሳት አይችልም ሎ በደንብ ስሙኝ ቦርናጌን ያደረጉ ሰዎችን ማሳት አይችልም ለምን እንደሆነ ደግሞ በደንብ በኋላ የምንመለከታቸው ነገሮች አሉ እነርሱ ግን እንዲህ ላልሆኑት ላልዳኑት መዳንን ላልተቀበሉት ግን አመጣጡ ምን አይነት ነው ይላል እዩት ስቲ አመጣጡ ምን አይነት ነው ቁጥር አስር ላይ ለዚህ ነው ባይብል ያዙ የምለው ቁጥር አስር ላይ ምን ይላል አመጣጡ ምን አይነት ነው በታምራት በድንቆች በምልክቶች ባሰተኛ አደለ እና ደግሞ በአመት መታለል ማለት አዚም አለው መስመራይዝ ያደርጋል ማለት እርሱ ሲገኝ ፕሬዘንስ አብሮት ይቆማል ከኔ ጋር ናቸው ምን ማለት ነው ተራ ሰው አይደለም እርሱ ሲቆም የሰይጣን ፕሬዘንስ አብሮት ይቆማል ከኔ ጋር ኖርማሊ እርሱ ቆሞ ሲናገር ኖርማል ሰው ብቻ አይደለም የሚናገረው ማብሮት ይቆማል ስለዚህ እርሱ መናገር ሲጀምር ከእርሱ ንግግር ጋር የሰይጣን ፕሬዘንስ አብሮ ምን ይላል ይገለጣል ኢማጂን ምን እያደረገ እንደሆነ ታውቃላችሁ ሰይጣን የስላሴን ሁለተኛውን ሰው ኮፒ እያደረገ ነው ሎ የስላሴው ሁለተኛ ሰው ማን ነው ክርስቶስ ክርስቶስ አመጣጡ በድንቅና በተአምራት በምልክቶች በመንፈስ ቅዱስ ፕሬዘንስ ነበር አግንታችኛ ስለዚህ የክርስቶስን አመጣጥ ስትመለከቱ ኢየሱስ የመጣው በድንቅ በተአምራት በምልክቶችና በምን በመንፈስ ቅዱስ ኃይል አደለ እንዴ ስለዚህ የክርስቶስ ተቃዋሚ ወይም ደግሞ አንታይ የሚባለው ክርስቶስ ኢየሱስን ክርስቶስን እተካለሁ ብሎ በዛኛው ወገን ማለት ነው የሚነሳውም ሲመጣ በምን በምንድን የሚመጣው በድንቅ በምልክት በተአምራትና በማን አሰራር በሰይጣን መንፈስ ስለዚህ ክርስቶስ ሲፈውስ የጌታ ኃይል ሆኖለት ከሆነ ይሄም ሰውየ ሲፈውስ የማ ኃይል ነው የሚሆንለት ተመልከቱ ስለዚህ አሁን በእውነት ላልዳኑ ሰዎች የሚያዩት ነገር ሁሉ ይሄ እግዚአብሔር ጣት ነው ይላሉ የዳኑ ግን በውስጣቸው የሚመሰክርላቸው መንፈስ ቅዱስ ስላለ እኔ አይደለሁም ይላቸዋል ሄሎ ስለዚህ አመጣጡ በምንና በምንድን ነው ማለት ነው በድንቅ በተአምራትና በምልክት ስለዚህ ይሄ ሰው የአመፅ ሰው የምንለው ሰውዬ ማለት ነው ኖርማል ሃይማኖተኛ አይደለም ፕራክቲካል የሆነ ምልክት እያደረገ የሚመጣ የመንግስት እሹ ይዞ የሚገለጥ ሰው ነው እ አሁን ነገር ቶሎ ላሳያችሁና ለሚቀጥለው ሳምንት የማስተላልፍላችሁ ነገር አለ እንደዚህ እንድታስቡ እፈልጋለሁ የአመፅን ሰው ወይም ደግሞ የክርስቶስ ኢየሱስ ተቃዋሚን የጥፋትን ልጅ ሁሌ ስታስቡ የኢየሱስን ኦፖዚት አስቡ አብራች ናችሁ የማንን ኦፖዚት አልኳቸው የኢየሱስ ክርስቶስን ኦፖዚት አስቡ ገባችሁ ምን አይነት አመጣጥ እንደሚመጣ እንዲ ገባችሁ? ይዛችሁ የምታነቡትን ነገር ሁሉ ስለ ሰው ስለ አመፀኛው ሰው ወይም ደግሞ ስለ ጥፋት ልጅ ባያችሁ ባሰባችሁ ባነበባችሁ ቁጥር የማ ተቃራኒ ነው የክርስቶስ ተቃራኒ ክርስቶስ የሆነውን ሁሉ በግልባጩ በኔጌቲቭ መልኩ በአመፅ መልኩ የሚያመጣ ነው ኦኬ ኢየሱስ ክርስቶስ ለምሳሌ እንደዚህ ብሏል ለእናንተ አሁን በጣም በሚገባው መልክ ነው የማስተምር እንዲህ ብሎ ተናግሯል ታስታውሳላችሁ እኔን የላከኝ ማን ነው አብ ነው ብሏል አይደለ እንዴ ስለዚህ ኢየሱስ በማን እንደ ያምናል በአብ እንደተላከ ያምናል ያ ሰው በማን እንደ ያምናል በሰይጣን እንደተላከ ተላከ ያምናል አብራችሁ እናችሁ አብ ለኢየሱስ ክርስቶስ ስልጣንን እንደ ሰጠው ሰይጣንም ለማ ስልጣን ይሰጣዋል ሂዱና ዮሐንስ ራይ መጽሐፍ ምዕራፍ 13 ላይ ስታነቡ እውላችሁ እዛ ላይ ከአውሬው ወይም ደግሞ ከዘንዶ ይቅርታ ከዘንዶ ከዘንዶ ኃይል ተሰጠው ይላል ከዘንዶ አቅም ተሰጠው ይላል ዘንዶ ዲያብሎስ ነው አውሬው ተብሎ የሚወራው ይሄ የአመፅ ሰው ነው ስለዚህ ይሄ የአመፅ ሰው የአመፅ ሰው በማን አቅም ነው የሚሰራው በዲያብሎስ አቅም ነው አሁን ተመልከቱ ዲያብሎስ እንደወደደ እንዳይሰራ ዘመን ስላልተፈቀደለት በገደብ ነው ያለው የሆነ ወቅት ላይ ግን በእግዚአብሔር አሰራር የአመት ሰው መገለጥ እንዲችል ዲያብሎስ ወደ ምድር ነገሮቹን ማድረግ የሚችልበት ፈቃድ ይሰጠዋል ያን ጊዜ የአመፅን ሰው የጥፋትን ልጅ በምድር ይገልጠዋል እሺ ስለዚህ በጣም ልብ ብላቸው አንዳንድ ነገሮች ከበድ ያሉ ነገሮች ስናገር ከከበዳችሁ ታቆዩታላችሁ ኢየሱስ ወደ ምድር ሲመጣ ወደ ምድር ሲመጣ ኢየሱስ በአካል በአካል ኢንካርኔት አድርጎ አይደል የመጣው አይደል እንዴ ቃል ምን ሆነ ከዛ ከማ ጋር ኖረ ከሰዎች ጋር አይደል እንዴ ስለዚህ የክርስቶስም ተቋሚ ይሄ የአመፅ ልጅ የምንለው የጥፋት ልጅ የአመፅ ሰው ወደ ምድር ሲገባ ወይም ደግሞ ሲመጣ ከውልደቱ ጀምሮ ከውልደቱ ጀምሮ የሰይጣን እጅ አለበት የሰማችሁኝ ከምኑ ጀምሮ መሀል ላይ ሰይጣንን ተቀብሎት አይደለም ወይም ደግሞ መሀል ላይ የሀሳብ ለውጥ አምጥቶ ሰይጣን ሆይ ና ብሎት አይደለም ከውልደቱ የጥፋት ልጅ ነው ከውልደቱ ነው ተግባብተና አሁን እንድትይዙ ፈልጋለሁ ምክንያቱም የአመፅን ሰው ሁሌ ስትስሩት የማን ኔጌቲቭ ነው ብያቸዋል የክርስቶስ ክርስቶስ እግዚአብሔር አ ሲልክ ሰይጣን ማንን ይልካል ያመፅን ሰው አደለ እንዴ እግዚአብሔር አብ ልጁን ወደ ምድር በላከ ጊዜ ከልጁ ጋማ እንዲቆም ፈቅዷል መንፈስ ቅዱስ ልክ እንዲሁ ሰይጣንም የአመፅን ሰው ወደ ምድር ሲገልጥ ሐሰተኛው ነቢይ አብሮት እንዲቆም ያደርጋል ስለዚህ ሐሰተኛው ነቢይ የሚባለውና የአመፅ ሰው የሚባለው ይለያያሉ አብራቸሁ ናቸው ሁለት ናቸው ሐሰተኛው ነቢይ መንፈሳዊ በሆነ አሰራር ማለት ነው ለአመፅ ሰውና ለሰይጣን ትውልድን የሚያስት አፍ ነው አብረነን ኦኬ ስለዚህ የክፋት ስላሴ የምንላቸዋሉ ቅዱስ ስላሴ የምንላቸዋሉ ቅዱስ ስላሴ እነማና ማ ነው አብ ወልድ መንፈስ ቅዱስ የክፋት ስላሴ ደግሞ የምንላቸው ሰይጣን ዲያብሎስ አውሬውና ሐሰተኛው ነቢይ ስለዚህ አሁን የመጨረሻው ዘመን ላይ ስንመጣ እነዚህ ነገሮች እየሆኑ ይመጣሉ አብረና ይሄ ትምህርት በጣም ሰውን ሁሉ ድያስ ብለዋል በስል ቆይ ይሄ ነገር እንዴት ነው የሚሆነው ምና ልክ ለተሰሎንቄ እንደተባለው አይዞቸው አደንግጡ ተግባባን የምንማረው ለመፍራት ለመደንገጥ አይደለም አስቀድምምን ለማለት ነው ለመዘጋጀት ነው ኦኬ ይሄ የአመፅ ሰው መጽሐፍ ቅዱስ ሲናገር በራሱ ጊዜ እንዳይገለጥ የሚከለክለው ነገር አለ ይልና ግን እዚህ ጋር አንድ ነገር ተናግሯል በዚህ ነው የምንዘጋው የአመፅ ሚስጥር ግን አሁንም ምን ይላል ላ ይሰራል የሚል ስለዚህ አሁን የውላቸው ስለ አንድ ሰውዬ በኪሎ በምናምን በቁመት ስለሚመዘን ሰው አይደለም በጣም ትኩረት ሰተን ማውራት ያለብን ያ ሰው የአንድ ትልቅ ሲስተም ሪፕሬዘንታቲቭ ወይም ደግሞ ወኪል ሆኖ የሚገለጥ እንጂ ከዛ ሰው ጀርባ ያለ የዓመፅ ሚስጥር የሚባል ሲስተም አለ የመን ሚስጥር ሰውየው ስሙ ማን ነው የአመፅ ሰው ሚስጥሩ ምንድን ነው የአመፅ ተመልከቱ እሱ ማን ነው ስሙ የአመፅ ሰው ደግሞ ምን አለ የአመፅ አሰራር ሚስጥር አለ አይደለ የሚለው ስለዚህ አሁን እርሱ እንዳይገለጥ በጊዜው የሚከለክለው አለ ማ እንዳይገለጥ ሰውየው ግን ሰውየው እንዲገለጥ ሲስተሙ እየሰራ ነው ብሎናል ጳውሎስ አንብቡት አሁን በጣም እንድትነቁልኝ የምፈልገው ይሄን የአመፁ ሰው ገና ምን አላለም ለመገለጥ መሟላት ያለበት ጉዳይ አለ ባይገለጥም ግን አለ ጳውሎስ በእኛ ዘመን ራሱ ምን አለ አለ የአመፁ ምን አለ ሚስጥራዊ አሰራሩ አለ ኦሬዲ ፋንክሽነል ነው ኦሬዲ እየሰራ ነው ስለዚህ ሲስተሙ ለሚመጣው እየተዘጋጀ ነው እሺ አብራቸው ይናቸው ኦኬ አሁን የምንነጋገራቸው ነገሮች አሉ ይቅርታ ራይ መጽሐፍ ላይ ዛሬ አን ሄድም ሳምንት እንነካዋለን ራይ መጽሐፍ ላይ ሄዳችሁ ስታነቡ ምዕራፍ 18 ምዕራፍ 17 ላይ ስለ ባቢሎን ሲናገር በላይዋ ላይ ምን የሚል ስም የክፋት ሚስጥር የሚል ስም የተጻፈባት በብዙ ነገዶችና ቋንቋዎች ላይ በብዙ ህዝቦች ላይ የተቀመጠች አደለ የሚለው አደለ የሚለው አንዲትን ሴት አየው አይደል የሚለው ስሟ ምንድን ነው የጥፋት ምን ሚስጥር የትንቢል ስም የተጻፈባት ማናት ይላል ባቢሎን እየሰማች ነው ባቢሎን ሁላችሁም ያዙልኝ ባቢሎን አሁን ተመልከቱ ጳውሎስ ሲናገር ምናለ የአመፅ ልጅ ገና አልተገለጠም ግን ምኑ አለ ሚስጥር የሆነው ሲስተም አለ የማን ሲስተም የባቢሎን ሲስተም ኦሬዲ አለ የባቢሎን ሲስተም እየተጠባበቀ ነው መሲሁን ከኔ ጋር ናቸው እሺ እንዲህ ላሳያቸው አሁን ዘፍጥረት መጽሐፍ ምዕራፍ 3 ቁጥር 15 ምን ይላል የምታስታውሱ? አስታውሱ ማወቅ አለባቸው? እግዚአብሔርም እባቡን አለው አደለ በአንተና በሴቲቱ በዘሯና መካከል ምን አደርጋለሁ ጠላትነት አደርጋለሁ። ከእርሷ የሚወለደው ጭንቅላትን አንተ ደግሞ ምኑን ሰኮናውን እግዚአብሔር ያን ጊዜ ሲናገር የነበረው ነገር አለ ከሴቲቱ የሚመጣ ምን አለ ዘር አለ ያ ዘር በመጣ ጊዜ ምን ያደርግሃል አለሁ የጀመርከውን ሲስተም ያፈርሰዋል ተግባባን ስለዚህ አሁን የወላችሁ ከዘ ፍጥረት ምዕራፍ 3 ቁጥር 15 ጀምሮ የእስራኤላውያኖች ሁሉ ተስፋ የነቢያቶች ተስፋ ማን ነው መሲሁ ነው ስለዚህ እግዚአብሔር ከዘፍጥረት ምዕራፍ 3 ቁጥር 15 ጀምሮ በአመታት በትውልዶች መካከል ሲስተም እየፈጠረ ነበር የመንግስት ሲስተም ማንን ለመቀበል መሲሁን ልክ እንደዛው ሰይጣንም ከዘፍጥረት ምዕራፍ 3 ቁጥር 15 ጀምሮ ሲስተም እየሰራ ነው እባቡ ማንን ለመቀበል የሱን የራሱን መሲህ እየሰማች ነው እግዚአብሔር ከዘላለም ያቀደው ሚስጥራዊ አሰራር ለዘመኑ የተወሰነ የእግዚአብሔር መገለጥ አለ አሁን ተዘጋጁ ራሳችሁ በዚህ ጊዜ እንድትሆኑ እግዚአብሔር ከፈቀደ ለዚህ ጊዜ የሚመጥን መገለጥ ያስፈልጋቸዋል ማለት ነው ያዙ ዘፍጥረት ምዕራፍ 3 የመሲሁን መምጣት እግዚአብሔር ሲያበስር ዘፍጥረት ምዕራፍ 3 15 ደግሞ እባቡም ደግሞ የራሱን ምን ሊያዘጋጅ ሊያዘጋጅ ጀመረ ከኔ ጋር ናቸው ስለዚህ ከዛ ጊዜ ጀምሮ የምን ምስጥር የአመፅ ሚስጢር ጀምሯል ከዛ ጊዜ ጀምሮ ለዚህ ነው የቀድሞ ማ እባብ የዘፍጥረት 13 15ቱ ማ እባብ ከዛ በኋላ ግን የባቢሎን ሲስተም ተሟልቶለት ሲያልቅ ግን መጽሐፍ ሲናገር ቁጥር ምዕራፍ 2ያ ላ ራይ የቀድሞ እባብ የአሁኑ ምን ሲስተሙ አድጎለታል ባቢሎን ተሳክታለታለች የክርስቶስ ተቃዋሚ ተገልጧል አሁን ምን ሆኗል ዘንዶ ሆኗል ስለዚህ ተመልከቱ ከዘፍጥረት ፍጥረት 3 15 እባብ የነበረው ሲስተም ሰርቶ ሰርቶ አሁን ምን ሊሆን ነው ዘንዶ ሊሆን ነው ከዘፍጥረት ፍጥረት ምዕራፍ 3 15 ላይ ደግሞ የሴቲቱ ዘር የተባለው ደግሞ ሲስተም ሰርቶ ሰርቶ የነገስታት ንጉስ የጌቶች ጌታ ሆኗል ሁለቱም አብረውን የሚሄዱት እንድትይዙ ፈልጋለሁ ስለዚህ ትምህርቶቻችን እንዴት ተቀናሽቶ መሄድ እንዳለባቸው መጽሐፍን ስናነብ ልብ እንበል ስለዚህ አሁን መጽሐፍ ቅዱስ የአመፅ ሚስጢር የሚለው ማንን ነው ባቢሎን ሁላችሁም ከኔ ጋር አሁን ሚስጥር ማን ነው ባቢሎን ስለዚህ ባቢሎን የሚባለው የሀገር ስም አይደለም ባቢሎን ማለት ሲስተም ነው ባቢሎን ማለት ሲስተም ነው በጣም የሚደንቃችሁ ባቢሎን የሚባለውን ሲስተም መማር ስንጀምር ሁላችንም የሚገባን ነገር አለ ብዙዎቻችን ሳናውቅ ሲስተሙን የሚያኖረን ሲስተሙ እንዲህ ቀላል የሆነ ሲስተም አይደለም ሲስተሙ ለአመታቶች በረቀቀ መልክ ሲሰራ የነበረ ሲስተም ነው አንድ ጊዜ መጽሐፍ ቅዱሳችሁን ሁለት ጥቅሶች ብቻ አይተን እንጨርሳለን ባቢሎንን ከመጀመራቸው በፊት ሰይጣን የጀመረውን አንድ የሆነ ኤክስፐሪመንት ላሳያችሁና ከዛ ኤክስፐሪመንት በኋላ እንዴት ወደ ባቢሎን መወለድ እንደ ደረሱ የሚያሳየን እንውሰድ ዘፍጥረት ምዕራፍ ስድስት ላይ ሂዱልኝ እና እሺ አንድ ጊዜ እንደዚህ አድርጉ ዘፍጥረት መጽሐፍ ምዕራፍ ሶስት ላይ የሰው ልጅ ወደቀ አደል ኦኬ ምዕራፍ ሶስት ላይ የሰው ልጅ ከወደቀ በኋላ ምዕራፍ አራት ቁጥር አንድ ላይ አዳም ሚስቱን ሄዋንን አወቀ ጸነሰችም ቃየንን ወለደች ወንድ ልጅ ከእግዚአብሔር ምን አለች አገኘዋለች። አለች ጊዜ ጀምሮ የሄዋን ተስፋ ማንን ማግኘት ነው ሎ ወንድ ማግኘት ነው ወንድ ልጅ ስትልኮ ጾታውን አይታ አይደለም ወንድ ልጅ አለችው የመሰላት ማን ነው መሲሁ ነው ከዛ ቀን ጀምሮ እሷ ማንን ነው መውለድ የምትፈልገው መሲሁን ነው ወንድ አይደለም መሲሁን ነው ስለዚህ መሲሁ ደግሞ በጾታ ምንድን ነው ወንድ ነው ስለዚህ የተወለደ ወንድ ሁሉ ምንድን የሚመስላት መሲሁ ነው ይሄስ ቢሆን ከዛ በኋላ ቃየን ደግሞ ማንን ገደለ አቤልን ገደለ ከአቤል ሟት በኋላ ደግሞ ማንን ወለደች ይላል ሴትን ሴትን ስትወልድ ደግሞ በሞተው አደላለች ማን ተካልኝ? እግዚአብሔር ተካልኝ ስትል ተስፋ ሁሉ ማብ ነው መሲሁ ስለዚህ ከዛ ጊዜ ጀምሮ የሰው ልጆች ተስፋ ሁሉ ማን እንዲመጣ ነው መሲሁ ነው የመሲሁን መምጣት እየተጠባበቁ እያለ የመሲሁ መምጣትን ደግሞ የማይፈልግ ሌላ ደግሞ ማን አለ እባቦ አለ ስለዚህ ዘፈጥረት መጽሐፍ ምዕራፍ ስድስት ላይ ሄዱልኝ ስድስት ደረሳችሁ እንዲህም ሆነ ሰዎች በምድር ላይ መብዛት በጀመረው ጊዜ ሴቶች ልጆች ተወለዱላቸው የእግዚአብሔር ልጆችም የሰውን ሴቶች ልጆች መልካሞች እንደሆኑ አዩ ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ አይደል የሚለው አሁን በጣም ፒዩር የሆነ የመጽሐፍ ቅዱስ ትምህርትን በምንም አይነት ቴዎሎጂካል ፍልስፍና አናበላሸው የእግዚአብሔር ልጆች የሚለው መጽሐፍ ቅዱስ እዚ ጋር መላእክትን ነው በወቅቱ ከሰው ልጆች ጋር ይኖሩ የነበሩ በሰው ልጆች ጉዳይ ላይ አብረው እንዲቀጥሉ ተፈቅዶላቸው የነበሩ መላእክቶች ነበሩ መላእክቶች በአካል ተገልጠው መኖር ይችላሉ መብላትም ይችላሉ በወቅቱ ደግሞ ተፈቅዶላቸው የነበሩ በሰው ጉዳይ ላይ ይኖሩ የነበሩ ነበሩ ይሁዳ መልእክት ላይ ስትሄዱ እልቅናቸውን ያልጠበቁ በፍትወት ርኩሰት ከስፍራቸው ወርደው ከሴቶች ጋር ራሳቸውን ያስተኙ ወይም ደግሞ በዝሙት የወደቁ እነርሱን እግዚአብሔር አይደለም በዘላለም ፍርድ አይደለም ይላል ጠብቋቸዋል ይላል ስለዚህ አንድ ወቅት ላይ ከሴቶች ጋር ህብረት በማድረግ ስፍራቸውን እለቀው ሲንቀሳቀሱ የነበሩ መላእክቶች እንዳሉ መጽሐፍ ቅዱስ ይነግራል አሁን የዚህን ነገር እኔ በጣም ያነሳውበት ምክንያት ፓስተር ፒተር አዋቂ ነው ምናምን እንዲባል አይደለም ወይም ደግሞ ትምህርቱ ኮንፊዥን እንዲፈጥር አይደለም አንድ ግን ትምህርት ውስጣቸው እንዲገባ ፈልጋሉ የሄዋን ተስፋ ማን ነው መሲሁ ነው የዘንዶው ደግሞ ፕሮግራሙ ምንድን ነው በተቻለ መጠን መሲሁ እንዳይመጣ የሚችለውን ነገር መዝጋት ከተቻለ ደግሞ እሱ የእሱን አስቀድሞ ምን ማለት ማስገባትን አብራችሁ ናቸው ስለዚህ በነዚህ ኤክስፐሪመንቶች መካከል ስፍራቸውን ያልጠበቁ የእግዚአብሔር መላእክቶች ወይም ደግሞ በሰው ልጅ መልክ ይኖሩ የነበሩ ሴቶችን ወስደው ምናሉ ይላል ለራሳቸው ወሰዷቸው ካለ በኋላ እግዚአብሔርም ምዕራፍ ቁጥር ሶስትን ይዩት አንድ ጊዜ እግዚአብሔርም መንፈሴ በሰው ላይ ለዘላለም ምን አይልም እርሱ ምንድን ነው ስጋ ነውና ዘመኖቹ መቶ ሀያ ዓመት ይሆናሉ አለ ስለዚህ እግዚአብሔር ወዲያው አንድ ነገር አደረገ ይሄ የተቀላቀለ የተዳቀለ ዘር ለዘላለም እድሜው እንደነ ማቱሳላ መርዘም የለበትም ከረዘመ የሚያመጣው ጥፋት አለ ምድርን ያበላሻታል ስለዚህ እግዚአብሔር ገደብ ገደበ ስንት አመት መቶ ሀያ አመት መቶ ሀያ አመት የገደበበት ምክንያት እግዚአብሔር በራሱ እውቀት ነው ከዛ ቁጥር ስትቀጥሉ ቁጥር አራት ላይ እንዲህ ይላል በእነዚያም ወራት ኔፍሊም በምድር ላይ ነበሩ ደግሞም ከዚያ በኋላ የእግዚአብሔር ልጆች የሰውን ሴቶች ልጆች ባገቡ ጊዜ ልጆችን ወለዱላቸው እነርሱም በድሮ ዘመን ስማቸው የታወቀ ምን ሆኑ ሀያላን አሁን እንድትመለከቱ ይፈልጋለሁ ይሄ መሰረታዊ የሆኑ እውነታዎች ስላሉበት ያዙልኝ ኔፍሊም የሚለው ቃል ትርጉሙ የወደቁ ማለት ነው ትርጉሙ ምን ያሉ ናቸው የወደቁ ዝርያዎች ማለት ነው ስለዚህ ኖርማል ዝርያዎች አይደሉም ምኖች ናቸው የወደቁ ናቸው ሃይብሪድ ናቸው ኔፍሊም ነበሩ ይልና ከሴቶች ጋር ሄደው ተገናኝተው ሲወለዱ የሚወለዱት ልጆች በአጠቃላይ ወንዶች ናቸው መጽሐፉን ሂዱና አንበቡ ወንዶች ናቸው የሚወለዱት ሴቶች አይደሉም የሚወለዱት ምኖች ናቸው በዚያም ዘመን ምን ነበሩ ይላል ሀያላን ሆኑ የሚል ቃል የለም ኦኬ ስለዚህ ያዙልኝ ኔፍሊም ማለት ትርጉሞ ምንድን ነው የወደቁ ነው የተወለዱላቸው ሁሉ ምን ሆኑ ይላል ሀያላን ሆኑ ጊቦር የሚል ቃል ነው የሚጠቀመው ጊቦር ማለት ዝም ብሎ ሀያል እንደ ማለት አይደለም ወይም ለምሳሌ እኔ እናንተ እናንተን ጽኑ ሀያል ብላችሁ ጊቦር ልላችሁ አልችልም ጊቦር ማለት የተዳቀለ ዘሩ ለየት ያለ ከሰውነት በላይ የሆነ ማለት ነው ተራ ያልሆነ ዲኤንኤ ያለው ስብእናን የለበሰ ሰው ነው ስለዚህ ሰው አይደለም እንዳትሉት ምንድን ነው ሰው ነው ደግሞ ሰው ነው ብቻ እንዳትሉት ምንድን ነው ሎ ኤክስፐሪመንት እኮ ነው ኢየሱስ ጋር መጣችሁ እኮ ሰው አይደለም እንዳትሉት ምንድን ነው ሰው ነው ሰው ብቻ ነው ደግሞ እንዳትሉት ምንድን ነው እየሰማቸው ዩ ሰይጣን በእግዚአብሔር የዘላለም ምክር ላይ የሰማው ነገር አለ ያንን ምክር ከቻለ ማስቀረት ያለበዛ ምን ማለት ቀድሞ አግኝታችኛል በሰው ልጆች ላይ እና ምን እያደረገ እንደሆነ አስቡ በዘፍጥረት ምዕራፍ ስድስት ላይ ሰይጣን እያደረገ የነበረው መሲሁ ሊመጣበት የሚችለውን የሴቲቱን ዘር ማበላሸት ስለነበረበት አመፀኛ በሆኑ ስፍራቸውን በለቀቁ የወደቁ መላእክቶች ወይም ደግሞ ኔፍሊሞች ሴቶችን ሁሉ ሄዶ ምን ማድረግ ነበረበት ማግባትና መውለድ ነበረበት ስለዚህ ሴት ሁሉ ካለቀ ማን አይመጣም ስለዚህ ያንን እያደረገ ያለ እግዚአብሔር ምን አደረገ ጣልቃ ገባ ን ፐርሰን በነዚህ ትውልዶች መካከል ንጹህ ዘር የማን የኖህ ነው ሂዱና አንብቦ የኖህ ዘር ብቻ ነው ንጹህ እና ልጆቹ ያገቧቸው ሴቶች ልጆች ብቻ ናቸው ይሄንን ንጽህና ያለውን ዲኤንኤ? የመሲሁን ነገር ይዘው ማስቀጠል የሚችሉ ስለዚህ እግዚአብሔር እንዳለ በአጠቃላይ ለነበረው ጀነሬሽን ሳይራራ አይደል እንዴ በውሃ ምን እንዲሉ አደረገ እንዲጠፉ አደረገ በደንብ እንድትሰሙ ፈልጋለሁ ስጋ ለባሽ ሁሉ ከፊቴ አይደል ያለው ስጋ ለባሽ ነው ከምኑ ከፊቱ እንግዲህ ተመልከቱ ስጋ ለባሽን ሁሉ ሲያጠፋ እግዚአብሔር ማጥፋት የፈለገው ኃጢአትን አይደለም ኃጢአት በውሃ አይጠፋም ኃጢአት የሚጠፋው በክርስቶስ ደም ነው ስለዚህ ውሃው ያጠፋው ማንን የተዳቀሉትን ዝርያዎች ነው ተግባብተናል። ይሄ ሆነና ምዕራፍ ስድስት አለቀ አይደል ምዕራፍ ስድስት ካለቀ በኋላ ግን መጽሐፍ ቅዱሳችሁ ጋር ወደ ምዕራፍ ዘጠኝ ስትሄዱ ሌላ አንድ ነገር ታገኛላችሁ ማሳረጊያችን እዚህ ነው ይቅርታ ምዕራፍ አስር ቁጥር አንድ ላይ ምን ይላል የኖህም ልጆች የሴም የካም የያፌት ትውልድ ይህ ነው ከጥፋት ውሃ በኋላ ልጆች ምን አሉላቸው ይላል ከዛ የያፌት ልጆች ብሎ ይናገርና ቁጥር ስድስት ደግሞ የካም ልጆች ኩሽ ምጽራይም ፉት ከነአን ናቸው ይላል አ አይታችሁታ ቁጥር ስስት ይ የማ ልጆ የማ ልጆች የማ ልጆች መጽሐፍ ቅዱስ ደግሞ ስለ ካም ሲናገር ከዛ በፊት ባሉ ምዕራፎች ላይ ከኔ ጋር ናቸው ካምም አደለ እንዴ ኖህ ወይን ጠጅ ጠጥቶ ምን ባለ ጊዜ ይላል በሰከረ ጊዜ አደለ የሚለው ራቁቱን ነበረ እርቃኑን ነበረ ከዛ በኋላ ካም በአባቱ ላይ ምን አደረገ ሳቀን የሚለው አደለ አሁን ተመልከቱ ስቆ ስለወጣ አይደለም ለነገሩ ዲፕ የሆነ ነገር ስላለ እዛ ጋር አሁን ብዙ አናውራ ነውር አደረገ ነው የሚለው ኦሪጂናሉ ስለዚህ አባቱም ልጁ ምን ያለበትን ያደረገበትን አወቀ ነው የሚለው ምን ያደረገበትን ያደረገበትን ስቆብ የሄድ ኖሮ አባቱ ያደረገበትን አወቀ ይባል ስለዚህ ካም ያደረገበትን አወቀ ይልና ኖህም ካምን ረገመው አይደለም የሚለው አይደል ምን ማለት ነው ኢሚዲየትሊ እንደገና የሰይጣን ፕሮግራም ወደ ሰው ልጆች ከውሃ ጥፋት በኋላ ገባ አፍራችሁ ናቸው በማ በኩል ስለዚህ በካም በኩል ተመልሶ ሲገባ የተፈጠረን ነገር ላሳያችሁ ካምም ልጆቹ ማን ማን ናቸው ይላል ኩሽ ምጽራይን ፉጥ ከነአን አደል የሚለው የማን ልጆች በጣም የሚደንቃችሁ እስራኤላውያኖች የማምድርን የወሰዱት የከናን ሰላዮች ሲሄዱ በከናን ምድር ማንን ያገኙት ኔፍሊምስን እናቀን አገኘን እኮ ነው ያሉት ትልልቆች ናቸው እኛ በእነርሱ ፊት ምንድነን እውነታቸውን ነው እኮ ነው ምን ማለት መሰላችሁ ይሄ ዝም ብሎ ሰው እንደው ለስብከት ማጣፈጫ ሲናገር አይደለም ሰዎቹ ይሄንን ጣራን የሚያሉት እየሰማችሁ ሄሎ እንዲህ ወደ ላይ ስታያቸው እዛ ጋር ናቸው እናንተ ምን እንደናችሁ ማለት ሰውየው ኮ እንዲህ ካለ ለመርገጥ ስለዚህ አሁን ጦርነት ከነሱ ጋር ልትገጥሙ ስትሄዱ እነሱ እንዴት ነው የሚዋጓቸው ኢማን እንዲህ አይነት ሰው ነበር ወይ ምናም ብትሉይ መጽሐፍ ቅዱስ ይላል አለ ነበር ግን በኩል ነው የገቡት አሁንም በካም በኩል ስለዚህ በካም በኩል ሰይጣን አሁንም ጄኔቲክ ሞዲፊኬሽን እያደረገ ነው እየሰማች ስለዚህ አሁንም በካም በኩል ይሄ ሆነ ይልና የካም ልጆች ይልና ምጽራይም ኩሽ ከነአን ፉጥ አደለ ይለው እሺ ቀጥላቸው አንብቡልኝ የኩሽም ልጆች ሳባ ኤውላጥ ሰብታ ራእማ ሰበቅታ ናቸው በጣም በሚያስደንቅ ሁኔታ ግን በደንብ ስሙኝ የተረገመ የተረገመ ሪጅን ቢኖር ይሄ ሪጅን እንደሆነ ታውቃላችሁ እስካሁን ድረስ እስካሁን ድረስ እግዚር የለሽ ስንት ጄኔሬሽን አለ እግዚር የለሽ ቡድሂስቶች አሉ እግዚአብሔር የሌላቸው ቻይናዎች አሉ እነርሱ ጋር እንኳን የስልጣኔ ብርሃን ገብቷል ይህንን ጄኔሬሽን ያለበት ይሄ ነኩሽ እነምናምን እነሳባ ሂዱ አሁንም በጦርነት የታመሱ በድህነት የታመሱ አሁንም ምክንያቱም ኃይለኛ የሆነ እግዚአብሔርን የማያስደስት ክፉ ነገር አድርገዋል ሊስን ወደፊት በጥልቅ አስተምራለሁ ብዙ ነገር በዛባቸው አ አይደል በጥልቅ የማስተምረው ምን ላድርግ ታዲያ እዚህ ቸርች መምጣት ቴዎሎጂ ትምህርት ቤት መግባት ነው ታውቃላቸው አይደል ኦኬ ስሙ እነዚህ ህዝቦች እንዴት አይነት አመፀኛ እንደነበሩ የመጀመሪያዎቹን በምን አጠፋ እግዚአብሔር በውሃ ጠፋ አሁን ደግሞ እነዚህኛዎቹ ያንን ቴክኖሎጂ ያንን ነገር ከሰይጣን ተቀብለው ይዘው መግባት ጀመሩና ከዛ እንደዚህ የሚል ቃል ኩሽም ይላል ቁጥር ስምንት ኩሽም ማንን ወለደ ይላል ማንን ወለደ ናምሩድን ወለደ ይላል በነገራችን ላይ ናምሩድ ተራሰው ሰው አይደለም ናምሩድ ሲጀመር ገና ሲወለድ ስም ሲወጣለት ምን ተብሎ ነው ይወጣለት ናምሩድ ናምሩድ ማለት እናምጻለን ማለት ነው ትርጉሙ አብራቸ ናቸው ምን እንላለን ኢማጂን ወንድ ልጅ ተወልዶልናል አደለ የተባለው? አለቅነት በምኑ ላይ ይሆናል ለምድር ሁሉ ሰው ልጆች ሰላም ይሆናል ለእግዚአብሔርም ክብር ይሆናል አይደል የተባለው ኢየሱስ ይወለድ ናምሩድ ሲወለድ እናምጻለን ተብሎ ነው የተወለደ ስም ሲያወጡ ራሳቸው ተባብረው ምን ምን እንላለን እናምጻለን አወላለዱ ኖርማል አይደለም ከጅማሬው ናምሩድ ዴዲኬትድ ቱ ኤነሚ ዴዲኬትር ቱ ዘንዶ ለዘንዶ የተሰጠ የዘንዶ አቅም የሚገለጥበት ሰው ነው ናምሩድ ማለት አይዊሽ ሳያውቁት ስም ያወጡ ለልጃቸው ናምሩድ ብለው ቢቀይሩት እየሰማችን በፍጹም አማኝ ናምሩድ ብሎ ስም ማውጣት የለበት ሎ ካላችሁ ይቅርታል በህገ መንግስቱ ተጠቅማችሁ አስቀይሩት አስቀይሩት ከምሬ ነው ምላችሁ እሺ ቀጥሉና አንብቡልኝ እርሱ በምድር ላይ ምን መሆን እነዛ የጠፉት ምንድን ነበሩ ለመጀመሪያ ጊዜ ከነሱ በኋላ እብራይስጡ እርሱም በምድር ላይ ጊቦር ሆነን የሚለው ምን ማለት መሰላችሁ ጂኑን መግለጥ ጀመረ ዝርያውን ማሳየት ጀመረ ለምሳሌ እንበል ኢየሱስ ሲወለድ ማንም አያውቅም የምታውቀው ማናት እንደ እንደተወለደ ማንም ማያውቅም ከመንፈስ ቅዱስ እንደተወለደ አይደል እንዴ ህፃኑ ማደገ በመንፈስ ጠነከረ አይደል የሚለው በሰውና በእግዚአብሔርን ፊት ሞገስን ሞልቶበት አይደል የሚለው በጥበብም አለ አደገ ይልና እስኪገለጥ ድረስ ከዛ በኋላ ለከኩ በመንፈስ ቅዱስ ተሞልቶ ምን አለ ተገለጠ የማለጅ ሆኖ እግዚአብሔር አያችሁ ሰፈር ውስጥ ተወለደ ከዛ ሲያደግ ሂ አባቱ እግዚአብሔር እንደሆነ ከእግዚአብሔር እንደመጣ ምን እስኪል በመንፈስ ኃይል ምን እስኪል እስኪ ገለጥ እናምጻለንም ከተወለደ በኋላ እንደ ሰፈር ልጅ ነው ያደገው ግን ፕሮግራምድ ነው ምን ለማለት ኃያል ሆኖ አመጽ ለመምራት የሰማችሁ ነው ስለዚህ ናምሩድም ምን ሆነ ይላል ሀያል ሆነ ማለት አሳማኝ የሆነ መሬ መሆን የሚችል ገዢ የሚሆን የአመፅ ሊደር መሆን የሚችል የአመፅ ሰው ሆነ ቅድም ስንጀምር የማንድን ጥቅስን ያነበብ ነው የክርስቶስ ኢየሱስ ተቃዋሚ ስሙ ማን ነው የአመጽ ሰው እየሰማችሁኝ ነው አብራችሁኝ ናችሁ ኦኬ ናምሩድ ስሙ ማን ነው ምን ሆነ ይላል የአመጽ ሰው ሆነ የመጀመሪያው የአመጽ ሰው ማን ነው ናምሩድ ነው እየሰማችሁኝ ነው እንድትይዙ ይፈልጋል ኦኬ የመጀመሪያው አዳም በገነት ነበር ሁለተኛው አዳም ማን ነው ስሙ ኢየሱስ ክርስቶስ ነው አደለ የመጀመሪያው አዳም ሁለተኛው አዳም አይደል የመጀመሪያው ሰው ስሙ ሁለተኛው ዓመት ሰው ደግሞ የሚመጣው የሆነ ስም ይኖረዋል የጥፋት ልጅ ስለዚህ ይሄ ወደፊት ይመጣል የምንለው የጥፋት ልጅ የማኮፒ ነው የናምሩድ ኮፒ ነው አብራችሁ ናቸው መጽሐፉን እዚህ ጋር እናቆመው ስሙኝ ናምሩድም በእግዚአብሔር ፊት ሀያል ምን አዳኝ እንደ ናምሩድ እስኪባል አደል የሚለው በደንብ ስሙኝ በእግዚአብሔር ፊት ማለት የእኔና የእናንተን ያህዌ ማለት አይደለም በዛ አይደለም ናምሩድ ማለት ከእርሱ በቀር ሌላ አምላክ የሌለ ብለው ነበር ስም የሚጠሩት በቀ የመጨረሻ እሱ ነው ሀያል አዳኝ አደለ የሚባለው በሬ ምናምን አንበሳ አድኖ እኮ አይደለም የሰው ልጅ ነበር የሚያድነው ማለት ይህ ብዙ ቦታ እየሄደ ብዙዎችን እያደነ ክልሉን ያሰፋ ነበረ ከዛ እንዲህ ይላል የግዛቱም መጀመሪያ የሚል ቃል የለም በሰናኦር አገር አይሰማም ማን የጀመረው ማለት ነው ናምሮ ደዚህ ገር ስለዚህ የምን ሲስተም አለ አልኳችሁ ማን የጀመረው ማን ነው ስሙ እናምጻለን እናምጻለን የጀመረው ሲስተም አለ ምን ይባላል ባቢሎን ስንት አመቱ ነው ከተጀመረ ሲክስ 6ወደ አራ ህ ምናምን አመት አራት ህ ዓመት ምን እየሆነ ነው እየተሰራ ነው የምን ሲስተም የባቢሎን ሲስተም እስካሁን ድረስ እየሰራ ነው መጨረሻው ዮሐንስ ራይ ምዕራፍ 1819 ላይ የምታገኙት ኢየሱስ ክርስቶስ በመምጣቱ የሚሽረው ሲስተም የባቢሎን ሲስተም ስለዚህ አሁንኛ ያለንበት ያለው በምድር ላይ የሚሰራው ሲስተም የማ ሲስተም የቢሎን ማን የጀመረው ናምሩድ ጀመረው በደንብ ስሙኝ ናምሩድ ጀመረው ማን ያሳካዋል? የአመፅ ልጅ የአመፅ ሰው ይጠፋል አይታችሁኛል ይወላችሁ አዳም እግዚአብሔር በአዳም መንግስቱን ጀመረ ማን አሳካው ክርስቶስ ናምሩድ የአመፅን መንግስት ጀመረ ማን ያሳካለት? ስለዚህ አሁን የአመፅ ሰው ስንል ጅማሬው የት ነው ማለት ነው ናምሩድ ጋር ባቢሎን የት ነው የተጀመረው ናምሩድ ጋር የሚቀጥለው ሳምንት ይህ ሲስተም እንዴት እንደሰራና እየሰራ እንደመጣና ይና እግዚአብሔር አሁን ከግለሰቡ ከሚመጣው የአመት ሰውዬ ከአንዱ ሰው ጋር ሳይሆን ጉዳዩ ከምኑ ጋር ነው ከሲስተሙ ነው እኛም ተጋፉ የተባልነው ነው ምኑን ነው አፍርሶ የተባለው ምኑን ነው እንጂ አንድ ሰውዬ እየጠበቃችሁ ገስጾ አይደለም ሲስተሙ ሳይፈርስ ሰውየውን ብንገስጸው ጥቅም የለም ተግባብተናል ስለዚህ አሁን የአመፅ ሰው የጥፋት ልጅ ማለት የባቢሎንን ሲስተም የሚመራው መሪ ነው ሲስተሙን ደግሞ የጀመረው ማን ነው ናምሩድ ነው ስለዚህ የመጨረሻውም ሰው የሚሆነው የማን አይነት ሲስተምን ይዞ ነው የሚመጣው የናምሩድን አይነት ነው ተግባባን ኔክስት ዊክ ቀጥለን ሰላም ለእናንተ የብዛ የእግዚአብሔር ቤተሰቦች ባለፉት ወቅቶች ላይ በዩትዩብ እየለቀቅን በነበረው የእግዚአብሔር መንግስትና የመጨረሻው ዘመን በሚል ትምህርት ላይ እየተከታተላችሁና እየተጠቀማችሁ ስላላችሁ ስለናን እግዚአብሔር እናመሰግናለን በዚህ ትምህርት ላይ ከዚህም በኋላ ተከታታይ የሆኑ ምናልባት ለሚቀጥሉት የተወሰኑ ሳምንታት የሚዘልቅ ወደ 225ምስት ክፍል ተከታታይ ትምህርቶች ገና ይመጣሉ ና እስካሁንም በተካፈላችሁት ወደፊትም በምትካፈሉት ትምህርት ላይ ማንኛውም መንፈሳዊ ጥያቄ ቢኖራችሁ በእግዚአብሔር መንግስትና በመጨረሻው ዘመን ጉዳይ ላይ አስመልክቶ እንደገና አሁንም ደግሞ አለማችን እያለፈችበት ባለው ጉዳይ ላይ አስመልክቶ ያላችሁን መንፈሳዊ ጥያቄ ለማስተናገድና ከእግዚአብሔር ቃል አኳያ ለማስተማር ወይም ደግሞ ምላሽ ለመስጠት እንድንችል በማሰብ በትምህርቱ ላይ ያላችሁ የተፈጠረባችሁ የትኛውም ግልጽ እንዲሆንላችሁ የምትፈልጉት ጥያቄ ቢኖር በመጨረሻው ዘመን ጉዳይም ላይ ደግሞ እንዲብራራላችሁ የምትፈልጉት የተለያዩ ሀሳቦች ቢኖሩ በዚህ ዩቲብ ላይ በምናስቀምጠው ስልክ ቁጥሮች ወይም ደግሞ በፌስቡክ አካውንታችን ወይም ከዛ ውጪ በኢሜላችን ጥያቄዎቻችሁን እንድትልኩልን በትህትና ንጠይቃለን ቀጣይ የሆነ ጥያቄዎቻችሁን አድሬስ የምናደረግበት ምላሽ የምንሰጥበት የራሳችን ዋና ጊዜ ወይም ደግሞ የጥያቄ መልስ መስጫ ጊዜ ልናዘጋጀ እያሰብን ስለሆነ በተለያየ የዓለም ክፍል ሆናችሁ ትምህርታቸው የምትከታተሉ ያላችሁን ጥያቄዎች እንድታስተላልፉልን ይሁን እግዚአብሔር ይባርካችሁ ሰላማችሁ